እናልፋለን በህዝባችን ፊት ነው የምንጫወተው እንደገና ደግሞ ምን አለ ይሄም ተብሎ ካላለፈ ህዝቡኛን አይለቀንም ከሜዳ ማያስወጣንም ስለዚህ እኛ የሞት ሽረት ጫዋታ ነው መጫወት ያለብን ተባባለ ሁሴን ሰማን የሞት ሽረቱን ጫዋታ በመጀመሪያ ግማሽ በግብ አሟሸ የዮርዳኖስ አባይ ሁለተኛ ግብ የኢትዮጵያ ለዋንጫን ጉዞ ማመቻቸ ፍቃዱ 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 ለአሸናፊ አሸናፊ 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 ከበረ አዲስ አበባ ስታዲየም ተመልካች ድጋፍ ቀጥሎ ዘውዱ በቀለ ሶስተኛውን ግብ ከፍጹም ቅጣት ምት አስቆጠረ አሸናፊ ግርማ አራተኛውን ግብ ሲያከል ኢትዮጵያና ለሞጫ በታሪካቸው ለመጀመሪያ ጊዜ መገናኘታቸው ሆነ ዮርዳኖስ ለተከላካዮች አሉበት ዮርዳኖስ ያታለለ ነው ዮርዳኖስ አዎ ለፍቃድ ሰጥቷል ፍቃዱ አሸናፊ አራተኛውን ጎል አገባ አሸናፊ ደስታው ፍጹም ለላለው የኢትዮጵያ ቡድን የሁለተኛው ግማሽ በተጀመረ በ24ኛው ደቂቃ በአሸናፊ አማካይነት አራተኛውን ጎል አስቆጥሯል እንኳን ደስ አለን ሰዓቱ አሁንም አላበቃም ከዚህ የበለጠ ጎል ለማግባት መጣር ነው በቃ አሁን በዛን ሰዓት እኔ ሳገባ ደስታዬን መግለጽ አንዴ ወደ ዳፉ ወዳለው ተመልካች ሄዳለሁ አንዴ እንዲዞራለሁ ወደ ጋር ዘያቶ ምናልና ደስታዬን መቆጣጠር አልቻልኩም የዛን ሰዓትና በቃ በጣም ማለት የዛን ሰዓት ነገር ሁሉም ነገር ለበጎ ነው የሚባለው ነገር አፍሪካዎች በጨዋታው ማብቂያ አንድ ግብ አስቆጥረው ጨዋታው በኢትዮጵያ ራላንድ አሸናፊነት ተጠናቀቀ ኢትዮጵያ የአርጀንቲናን ያለም ወጣቶች ዋንጫ ትኬት ቆረጠች በታሪኳም ለመጀመሪያ ጊዜ በዓለም አቀፍ የእግር ኳስ ውድድር ተወከለች ወጣት ቡድኑ በቀጣይ ግጥሚያው በአንጎላ 5-2 በደረጃ ጨዋታ ደግሞ በግብጽ 2-0 ቢሸነፍም ለዓለም ዋንጫ በማለፍ ሁሌም ይታወሳል አሁን አብዛኞቹ የቡድን አባላት ከኳስ ጋር ተለያይቷል ግብ ጠባቂው አዳሙ ንመሩና አጥቂው ሁሴን ሰማን በብሔራዊ ሊግ ክለቦች ይጫወታሉ አሸናፊ ግርማ የተጫዋች አሰልጣኝ ሆኖ በድሬዳዋ ከነማ ይገኛል የግብ ቀበኛ ዮርዳኖስ አባይ በየመን እግር ኳስ ነግሷል ኢትዮጵያ ከደቡብ አፍሪካ ከ12 ዓመታት በኋላ ወደ ዓለም ዋንጫ ለማለፍ ተገናኝቷል